መዳን ሲባል መጽሐፍ ቅዱስ ላይ ስናየው ስለ ደህንነትና ስለ ማዳን በብዙ ቦታ በተለይ በአዲስ ኪዳን ይናገራል። ኦሪጅናል አዲስ ኪዳን የተጻፈበት በግሪክ ስለሆነ ስንመጣው ሶቶሪያ ወይም ደግሞ ሶዞ የሚል ቃል ያዘ ሲሆን ስፒሪቹዋሊ ፊዚካሊ ሜንታሊ ማተራሊ በሁሉ ሳይት በአዳም ምክንያት የከሰርንበት በሙሉ ክርስቶስ ኢየሱስ እንደምርኮ ስለመለሰው በሙሉ የተባረክንበት በረከት ይናገራል። ያልዳንበት ነገር የለም። መጽሐፍ ሲናገር ለምሳሌ ገላትያ 1:4 ካለዝ ወይ ካለች አሁን ከምትኖረው አሁን የኖርንባት ካለነው ዓለም ድነናል ይላል። ከኃጢአት ማዳን፣ ከበሽታ ማዳን፣ ከድህነት ማዳን፣ ከርግማን ማዳን፣ ከእያንዳንዱ የህይወት ኤሪያ በህይወት አንግል የሚዋጋ የጠላት ጉልበት ድነናል። ጌታዬ ያድናል ያድናል ብቻውን ያድናል ያድናል በህይወት ያኖራል። አንተ ሰው ትፈልጋለህ። እኛ ስንድን በራሳችን በአቅማችን በኃይላችን በስራችን በጽድቃችን እንደማንችል መጽሐፍ ይናገራል። ትንቢተ ኢሳይያስ 64ኛው ምዕራፍ ቁጥር 6 እንኳንስ የኛ ኃጢአት እዚህ ጋር ማያዝ ያለበት ነገር የኛ ጽድቅ ራሱ እግዚአብሔር በጣም እንደማይፈልገው እና ብቁ ሆኖ እንዳልተገኘ ይነግረናል። ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል ዘላለም ያኖራል። ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል። መጽሐፍ ሲናገር የእግዚአብሔር ቤተሰብ እምትሰሙ ካላችሁ ማንኛውም የሰው ዘር ማወቅ ያለበት እውነት በተለይኛ ትግርኛና አማርኛ ተናጋሪዎች ኢዮብ 25ኛው ምዕራፍ ከአንድ እስከ አምስት ስናየው እግዚአብሔር በጣም ንጹህ ከመሆኑ የተነሳ ከዋክብት እንኳን እንከን አለባቸው ይላል። በጣም ንጹህ ከመሆኑ የተነሳ እግዚአብሔር ፀሐይ እንኳን እንከን አለባት። በጣም ንጹህ ከመሆኑ የተነሳ እነዚህ ግዑዝ ነገር እንከን አላቸው ይላል። ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል። መጽሐፍ ሲናገር ኢዮብ 4ኛው ምዕራፍ ከ15 ከ18 መላእክት እንኳን ፍጹማን ብለን ምንጠራቸው የሆነ ነገር ያገኝላቸዋል ይላል። ይህ ንጽህናውን ያመለክታል። እንግዲህ እግዚአብሔር በጣም ንጹህ ነው። ሰው በገዛ ኃይሉ መጽደቅ አይችልም። የሰው ሥራ ታየና እግዚአብሔር ሲመለከተው ሮሜ 3:23 ሰው በሙሉ ኃጢአት ሰርተዋል፣ ከማዳን ክልል ወጥተዋል፣ መጨረሻ የሰው ሥራው ምን ሆነዋል? ሞት ሆነዋል። እምላችሁ ክፉ ነገር ሳይሆን ያደረገው መልካም ነገር ያደርገውም በእግዚአብሔር ዘንድ ተቀባይነት አልነበረውም። ትንቢት ኢሳይያስ 64 ቁጥር 6 አዳኝ ፈውሴ ተገኘ ባንተ ነው ደህና መሆኔ ባንተ ነው። ስለዚህ ከላይ ከሰማይ ከአርያም ይህ በአዳም ዘር የተበላሸው የሰው ዘር ሊያድን አንድ መጣ። ስሙ አዳኝ ነው፣ ኢየሱስ ይባላል። ማቴዎስ 1ኛ ምዕራፍ ቁጥር 21 ማርያም በጸነሰች ጊዜ ወይም ማርያም እግዚአብሔር አምላክ ከመንፈስ ቅዱስ ልጁ እንደሚጸነስ ሲነግራት እንዲህ ነው ያላት፣ ሕፃን ልጅ ይመጣል ስሙም ኢየሱስ ትይዋለሽ። ኢየሱስ የምትልበት መንገድና ምክንያት ደግሞ ለሕዝቡ ከኃጢአት ነፃ ያወጣልና ያድናልና ከዛው ከሥራው መሄድ ስሙ ኢየሱስ ትይዋለሽ ነው። ስለዚህ ኢየሱስ ክርስቶስ ያድናል ብቻ ሳይሆን ነፃ ያወጣል ብቻ ሳይሆን መንገድ ብቻ ሳይሆን ሁለተኛ ወይም ሌላ መንገድ የለም። ያድናል በሕይወት ያኖራል። ያድናል ኢየሱስ ያድናል ያድናል ጌታዬ ያድናል ያድናል ብቻውን ያድናል ያድናል በሕይወት ያኖራል። ወንጌል ዮሐንስ 14 ቁጥር 6 ሲናገር እኔ እውነት ነኝ እኔ ሕይወት ነኝ እኔ መንገድ ነኝ ያለ እኔ ወደ አብ የሚደርስ የለም ነው የሚለው። ያድናል ምን ይሰራልኛል ያድናል በዚህም በዚያም መሄድ ያድናል ያለ ኢየሱስ የለም። ሐዋርያ ጴጥሮስ ሲናገር ራሱ ሕዝቡን በሰበሰቡ ጊዜ አንድ አንካሳ በዘላለ ጊዜ ምን ነው ባሉት ጊዜ ለምን ወደ እኛ በቅጽልቃችን ወይ ቅድስናችን እንዳደረግነው ታይታላችሁ? ሐዋርያ ሥራ 4:12 ካለ ኢየሱስ በስተቀር እዚህ ጋር ማወቅ ያለብን ከሰማይ በታች እንድንድንበት የተሰጠ ስም የለም። የለም ማለት የለም። ሐዋርያ ሥራ 4:12 በተለይ ይሁዳ 1:24-25 ስለ ኢየሱስ ሲናገር ብቸኛው አዳኝ ይለዋል። ብቸኛው አዳኝ ይለዋል። ምናልባት መንገዱ ይሄ ነው። ከዚህ መንገድ ፈንከት ብለን ሌላ መንገድ ከፈጠርን ወደ አብ ደግሞ መጽሐፍ ሲናገር ኢየሱስ ራሱ የሚያንሸራትት ድንጋይ ሆኖ ይጥለናል። አትችልም። አዳኝ ኢየሱስ ነው። ያድናል ያድናል ብቻውን ያድናል ያድናል ዘላለም ያኖራል። ያድናል ሁሉም አላፊ ነው
ቃል ሲናገር ኤፌሶን 2:18 እኛንና አይሁድ የእግዚአብሔር ነኝ የሙሉ ወይ ነው እግዚአብሔር ይወደናል እኛም እንወደዋለን የመጀመሪያ ሰዎች ነን ለእግዚአብሔር ቃል ይብሉ ራሱ ራሳቸውም ያለ ኢየሱስ ወደ ሰማይ መጓታችንም አህዛብና አይሁድ ራሳቸው በአንድ መንገድ በሱ በክርስቶስ ወደ አብ ገብተናል ነው የሚለው ያለ ኢየሱስ አዳኝ የለም ብቻ ሳይሆን አይታሰብም አይሆንም ነፍስ ምረፍት በሱ ነው መጽሐፍ ሲናገር እንደሱ ይላል ትዝ ይላችሁናል ሐዋርያ ሥራ 9ኛና 10ኛ ምዕራፍ ቀርኔሎስ የሚባል ሰው ይህ ሽመት ያለበት ሰው በጣም መልካም ያደርግ ሰው ነው በጎ ነው በጎ አድራጊ ነው ይጸልያል ለማዳን ግን ይህ ነገር ብቁ ስላልሆነ መልአክ ሞት የተነገረው ሂድና ጴጥሮስ የሚባል ሰው አለ ያለበት ቦታ አመልክቶት እሱ ጥራውና ወንጌል ይነግራሃል ቃሉ ይነግራሃል የምትድንበት መንገድ ያሳያል ነው ይለው ጴጥሮስ መጥቶ የተናገረው ስለ ኢየሱስ ነው እዛኔ ነው የዳነው ቀርኔሎስ መቻሌ አቅሜ ብቃቴ መቻሌ መልካም በማድረግ ማዳን የለም በሌላ መንገድ ማዳን የለም ማዳን በኢየሱስ ክርስቶስ ብቻ ነው ኢየሱስ ክርስቶስ አማራጭ መንገድ ወይ አንድ የማዳን መንገድ ሳይሆን ብቸኛ ነው ብቸኛ ነው ባካችሁ ዛሬ መልካም ነገር በማድረግ የተለያዩ ቅዱሳን ሰዎች በመጥራት የተለያየ ስፍራ በመሃድ በመሄድ እንድናለን የምትሉ ሰዎች ኢየሱስ እንደዚህ ሆነ ገላትያ 2ኛ ምዕራፍ ቁጥር 26 ለምን መጣ እኔ የእግዚአብሔር ጸጋ አልቀማል ለምን መጣ ኢየሱስ ስለማንችል እኮ ነው የመጣ መምጣት አያስፈልገውም ነበር ያለ ኢየሱስ ማዳን የለም ሰላም ለእናንተ ይሁን